ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው በዚህ ቻናል እጅግ ጠቃሚ የሆነ የቴክኖሎጂ መረጃ ይዤላችሁ መጥቻለሁ። ይህን መረጃ እንደምትወዱት እርግጠኛ ነኝ፣ ምክንያቱም የሁላችንም ችግር ስለሆነ እሱን ችግር የሚቀርፍላችሁ እጅግ ጠቃሚ የሆነ መረጃ ነው ማለት ነው። ከዛ በፊት እንደተለመደው ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን ሰብስክራይብ ማድረግ እንደዚሁም የደወል ምልክቱን በመጫን ለዚህ አስተማሪና ጠቃሚ ቻናል ቤተሰብ እንዲትሆኑ ጋብዛለሁ። ከዚህ በፊት ለዚህ ቻናል ቤተሰብ የሆናችሁ ልጆች ደግሞ ይህን ቪዲዮ ላይክ በማድረግ ቪዲዮ እንድትጀምሩ ጠይቃለሁ ማለት ነው። በቀጥታ ወደ መረጃው እንለፍ። እሺ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት መረጃ ጠቃሚ ነው፣ ምክንያቱም የሁላችንም ችግር ስለሆነ የሁላችንም መሰረታዊ የሆነ ችግር የሚቀርፍልን ነው ማለት ነው። ምክንያቱም የተለያየ ኮምፒውተር ወይም ደግሞ ፒሲ ወይም ላፕቶፕ በምንጠቀምበት ሰዓት ኮምፒውተራችን ይንቀራፈፋል። የተለያዩ ፕሮግራሞችን ጎን ለጎን ስንከፍት እንደዚሁም ከበድ ያሉ ፕሮግራሞችን ወይም ሶፍትዌሮችን ስንከፍት የመንቀራፈፍና ፍጥነቱ በጣም የመዘግየት ሁኔታ ይታያል ማለት ነው በጣም ብዙ ላፕቶፖች ላይ ወይም ኮምፒውተሮች ላይ። ይህም ችግር በምንድነው የሚመጣው? የኮምፒውተራችን ራም ዝቅተኛ በመሆኑ ነው ማለት ነው። ይሄ የመንቀራፈፍ ወይም ደግሞ የመፍጠን ችግር ማነው የመዘግየት ችግር የሚፈጠረው። ስለዚህ ዛሬ የማሳያችሁ ምንም አይነት ተጨማሪ ነገር ሳንጠቀም ኮምፒውተራችን ላይ ያለውን ራም እንዴት ማሳደግ እንደምንችል አሳያችኋለሁ ማለት ነው። በዚህም በዊንዶ 10 እና በዊንዶ 11 ዊንዶ 10 እና ዊንዶ 11 ተጠቃሚ ለሆናችሁ ለሁለታችሁ ማሳያለሁ። አሁን በዚህ ቪዲዮ የኔን ራም ወደ 25 ጂቢ እንዴት አድርጌ እንደማሳድገው አሳያችኋለሁ። ይህንን በመጠቀም እናንተም ችግራችሁን ትፈታላችሁ ብዬ ተስፋ አደርጋለሁ። በቀጥታ ወደ መረጃው። ስለዚህ መጀመሪያ ላይ የማሳያችሁ ዊንዶ 10 ላይ ነው። እንዴት ነው ይህንን ማድረግ የምንችለው? መጀመሪያ ዊንዶ ፕላስ ኢን ተጫኑ፣ ወይም ደግሞ እዚህ ላይ ፋይል ኤክስፕሎረር ላይ ክሊክ ስታደርጉ ወደ ስቶሬጃችን ይወስደናል ማለት ነው። ከዛ በግራ በኩል ዚስ ፒሲ የምትላለች ዚስ ፒሲ የምትለዋን ራይት ክሊክ በማድረግ እዚህ ፕሮፐርቲ የሚለውን አንዴ እንጫናለን ማለት ነው። ስለዚህ ፕሮፐርቲ የሚለውን ስንጫን ይህን የመሰለ ኢንተርፌስ ያመጣልናል። እዚህ ላይ እንደምታዩት ዊንዶ 10 ነው እዚህ ላይ እየተጫነው ዊንዶ 10 ነው። እናንተ ምናልባት የዊንዶ 10 ናቸው አፕዴት ያልሆነ ከሆነ እንደዚህ አይነት ኢንተርፌስ አያመጣላችሁም። የሚመጣላችሁ ኢንተርፌስ ከዚህ የተለየ ነው። ያን ኢንተርፌስ አሳያችኋለሁ። እዛ ላይ እንዴት ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ ምን ያክል ራም እንዳለ እዚህ ላይ ተመልከቱ። 4 ጂቢ ራም ነው ያለው፣ በጣም ትንሽ ነው። እዚህ ጋር በግራ በኩል ስቶሬጅ የሚለው ላይ እንሂድና ቨርቹዋል ሜሞሪያችን ምን ያክል እንደሆነ እንየው። ስለዚህ ሾው ሞር ካልን በኋላ እዚህ ላይ ሲስተም ሪዘርቭድ የምትላለች እሷን ክሊክ ስናደርግ ይሄ ይመጣልናል። እዚህ ላይ እንደምታዩት ቨርቹዋል ሜሞሪው 2.25 ነው፣ በጣም ትንሽ ነው። ይሄ ለምንድን ነው የሚጠቅመው ካላችሁኝ፣ ኮምፒውተራችን በሚጨናነቅበት ሰዓት ራሙ በሚያንስበት ሰዓት ትልቅ ፕሮግራም በምንከፍትበት ሰዓት ወይም የተለያዩ ሶፍትዌሮችን ጎን ለጎን በምንከፍትበት ሰዓት ይሄን ነው የሚጠቀመው ኮምፒውተራችን እንደ ራም አድርጎ የሚጠቀመው ቨርቹዋል ሜሞሪውን ነው። ይሄ ሜሞሪ ደግሞ እንደምታዩት በጣም ትንሽ ነው። ስለዚህ ምንም አይነት ለውጥ አያመጣም ማለት ነው። አሁን የኛ ስራ ምንድነው የሚሆነው? ይሄንን ወደ 25 ጂቢ ከዛም በላይ ማድረግ ትችላላችሁ። 32 64 ማድረግ ትችላላችሁ። አሁን እኔ በማሳያችሁ ቪዲዮ ወደ 25 እንዴት እንደምቀይረው እና ኮምፒውተራችን በሚጨናነቅበት ሰዓት ይሄን እንደ ራም አድርጎ ይጠቀመዋል። ስለዚህ ፍጥነቱ በጣም የተሻለ ይሆናል። እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እንዴት ነው ማድረግ የምንችለው? እንዝጋውና ወደ ኋላ እንመለስ። አሁንም እዚህ ጋር ዚስ ፒሲ የሚለው ላይ ራይት ክሊክ አድርገን ፕሮፐርቲ የሚለውን እንከፍታለን። በዚህ መንገድ እንከፍታለን ማለት ነው። ስለዚህ እዚህ አፕዴት የሆነ ዊንዶ 10 ነው እኔ ጋር ያለው። እዚህ ጋር በቀኝ በኩል አድቫንስድ ሲስተም ሴቲንግ የምትላለች እሷን ነው የምንጠቀመው ማለት ነው። ቅድም አሳያችኋለሁ ያልኩት የእናንተ አፕዴት ያልሆነ ከሆነ ዊንዶ 10 ነው እዚህ በምስሉ ላይ እንደምታዩት በዚህ መንገድ ነው የሚመጣላችሁ ማለት ነው። ስለዚህ ይቺን የምታገኙት የት ነው? በግራ በኩል አድቫንስድ ሲስተም ሴቲንግ የምትላለች። ከዛ ውጭ ምንም አይነት ልዩነት የለውም። ወደዚህም ለመምጣት ቅድም እኔ ያሳያችሁት መንገድ ነው የምትከተሉት። ከዚህ በኋላ ያለውም አሁን የማሳያችሁ ነው የሚመስለው። በግራ በኩል ብቻ ልዩነቱ ይሄ ምንድነው? አፕዴት ያልሆነው የዊንዶ 10 ቨርዥን ላይ እዚህ ጋር በግራ በኩል ነው አድቫንስድ ሲስተም ሴቲንግ የምትለዋን የምናገኛት። ወደ ሲስተም
ወደ ሲስተም ሪዘርቭ ለማስገባት ማለት ነው። ስለዚህ እናንተ እዛ ላይ ከሆናችሁ እዛ ላይ ክሊክ ታደርጋላችሁ። የዚህ አይነት ከሆነ ደግሞ እዚህ ጋር አድቫንስ ሲስተም ሴቲንግ ላይ ክሊክ አድርገን እንገባለን ማለት ነው። ስንገባ እዚህ ላይ አድቫንስድ የምትለው ላይ መሆኗን ቼክ ካደረግን በኋላ የመጀመሪያዋን ሴቲንግ ክሊክ እናደርጋለን። ይህን ስናደርግ ይሄኛው ኢንተርፌስ ይመጣልናል። አሁን የማሳያችሁ ይሄ ኢንተርፌስ ማለት ነው። ስለዚህ አድቫንስድ የሚለው ላይ ክሊክ እናደርጋለን። ከዛ ወደ ታች ወረድ ብለን ቼንጅ የምትላለች ቼንጅ የምትለዋን ክሊክ እናደርጋለን። ከዛ በኋላ ምንድነው የምታገኙት እናንተ እዚህ ላይ ይሄ አውቶማቲካሊ ማኔጅ ፔጂንግ ፋይል ሳይዝ ፎር ኦል ድራይቭስ የምትለዋ ማርኩና ነው እንደዚህ የምታገኙት። እናንተ አንማርክ ታደርጓታላችሁ። አንማርክ ስታደርጉት በዚህ መንገድ ታገኙታላችሁ። ከዛ ይሄ ከስተም ሳይዝ የሚለው ደግሞ ሳይመረጥ ነው የምታገኙት። እሱን ትመርጡለታላችሁ ማለት ነው። እሱን ስትመርጡለት እነዚህ ሁለት ቦክሶች ክፍት ይሆኑልናል ማለት ነው። ስለዚህ እዚህ ላይ ነው የምናስተካክለው። እንዴት ነው የምናስተካክለው? ለምሳሌ እኔ 25 ሜጋባይት አማን 25 ጂቢ ከፍተኛ 20 ጂቢ ዝቅተኛ እንዲሆን ነው የፈለኩት። ስለዚህ ካልኩሌተር እጠቀማለሁ ማለት ነው። 1 ጂቢ 1024 ሜጋባይት ነው። ስለዚህ እንዴት ካልኩሌት እንደማደርገው አሳያችኋለሁ እዚህ ጋር። ስለዚህ ሚኒመም ስንት ይሆን? እዚህ ኢኒሻል፣ እዚህ ደግሞ ማክሲመም ይላል። ስለዚህ ሚኒመሙን 20 ጂቢ ላድርገው። 20 ሲባዛ በ1024 ሜጋባይት ማለት ነው 20480 ብዬ ሞላለሁ። ሚኒመም 20 ጂቢ ይጠቀማል እዚህ ላይ ማለት ነው። ለታችኛው ደግሞ 25 እንዲሆን ነው የፈለኩት። ማክሲመሙ እስከ 25 ሜጋባይት ከሲ ድራይቭ ላይ እዚህ ላይ ከሲ ድራይቭ ከኮምፒውተር ላይ አቬሌብል ከሆነው ላይ ነው ቀንሶ የሚጠቀመው። ስለዚህ 25 በ1024 አባዛዋለሁኝ 25600 ይሄን ካስተካከላችሁ በኋላ ከታች ሴት የምትላለች እሷን ክሊክ ታደርጋላችሁ። ከዛ ኦኬ ብላችሁ ይሄ ኢንተርፌስ ይዘጋል። ከታች አሁንም ኦኬ ትላላችሁ። አሁንም ከታች ኦኬ ብለን ዘግተን እንወጣለን ማለት ነው። ከዛ በኋላ እንዴት አድርጎ እንዳስተካከለው ሪፍሬሽ እናድርግና ነው። ቅድም ሳሳያችሁ 2.5 ወይም 2.25 ነበር ያሳየዋችሁ። አሁን ወደ ከ25 ጂቢ በላይ ማድረግ አለበት ማለት ነው። ስለዚህ ቼክ ለማድረግ መስራቱን አሁንም ድጋሚ ወደዛው እንመለስና ዚስ ፒሲ የሚለው ላይ ራይት ክሊክ እናደርጋለን። ከዛ ፕሮፐርቲ የሚለው ላይ እንገባለን። ከገባን በኋላ በግራ በኩል ስቶሬጅ፣ ከዛ እዚች ጋር ሾው ሞር የምትላለች ሾው ሞር ካታጎሪ። ይህን ካደረግን በኋላ እዚህ ጋር ሲስተም ሪዘርቭድ የሚል ነገር ይመጣልናል። እዛ ውስጥ ነው የምንገባው። አናላይዝ እያደረገ ነው። ትንሽ እንጠብቀውና ጨርሷል። ይሄው ቨርቹዋል ሜሞሪያችን 2.5 የነበረው አሁን 25.2 ጂቢ ነው። ስለዚህ 4 ጂቢ የነበረው ራም ሲጨናነቅ ቀጥታ ይሄን የተቀመጠለትን ስፔስ ይጠቀማል ማለት ነው። 25 ጂቢ በመጠቀም ኮምፒውተራችሁ እጅግ በጣም ፈጣን ይሆንላችኋል። በዚህ መንገድ መቀየር ትችላላችሁ ማለት ነው። በቀጥታ ዊንዶ 11 ላይ እንዴት ማስተካከል እንዳለብን ወደዛ እናልፋለን። ወደዛ ከማለፋችን በፊት አሁንም በድጋሚ ይህን ቻናል ሰብስክራይብ አድርጉ፣ ቪዲዮ ላይክ አድርጉ። በቀጥታ ወደ ሚቀጥለው ወደ ሁለተኛው ክፍል እንለፍ። እሺ እንግዲህ የዊንዶ 11 ተጠቃሚ ሆናችሁ ደግሞ ዊንዶ 11 የምትጠቀሙ ካላችሁ ቨርቹዋል ሜሞሪያችሁን ልክ እንደው እንዴት ነው ቅድም እንዳሳያችሁ ማለት ነው ማሳደግ የምትፈልጉ ኮምፒውተራችሁ እንዳይጨናነቅ ማድረግ የምትፈልጉ ካላችሁ ደግሞ ምንድነው የምታደርጉት? ተመሳሳይ ነገር ነው። አንድ ነገር ብቻ ነው የሚቀየረው። እዚህ ላይ ወደ ስቶሬጃችሁ ትገባላችሁ ማለት ነው። እዛ ውስጥ ከገባችሁ በኋላ እዚህ በግራ በኩል እዚህ ስፔስ የሚል አለ። ተመሳሳይ ነው። እዚህ ላይ ልክ እንደ ዊንዶ 10 ነው ማለት ነው። ስለዚህ ፕሮፐርቲ ትሉታላችሁ። ፕሮፐርቲ ሚለውን ስትጫኑ ከዊንዶ 10 ነው የተለየ ኢንተርፌስ ነው እዚህ ላይ የምታገኙት። ልዩነቱ እሱ ብቻ ነው። ከዛ ውጭ ምንም አይነት አዲስ ነገር የለም ማለት ነው። በቀላሉ ይሄንን ማስተካከል ትችላላችሁ ማለት ነው። እንግዲህ ዊንዶ 11 ስትከፍቱት ይሄንን ነው የሚመስለው። የተወሰነ ነገር ይለያያል ከዊንዶ 10 ጋር ማለት ነው። ይሄው እዚህ ላይ እንደምታዩት ዊንዶ 11 ኢንተርፕራይዝ ይላል። ወልፔፐሩ አንድ አይነት ስለሆነ ዊንዶ 10 እንዳይመስላችሁ ማለት ነው። ዊንዶ 11 ነው እዚህ ላይ የተጫነው። ስለዚህ አድቫንስ ሴቲንግ የሚለውን አድቫንስ ሲስተም ሴቲንግ የሚለውን
ዊንዶ 11 ላይ የምታገኙት እዚች ላይ ነው። በቀኝ በኩል አድቫንስ ሲስተም ሴቲንግ ትላለች። ስለዚህ እሷን ክሊክ ታደርጉታላችሁ ማለት ነው። ይሄን ክሊክ ካደረጋችሁ በኋላ ከዊንዶ 10 ጋር ምንም አይነት ልዩነት የለውም። ቅድም ያሳየኋችሁ ነው የምታደርጉት። ስለዚህ አድቫንስ ትላላችሁ እዚህ ላይ። ከዛ ሴቲንግ የሚለውን ትጫናላችሁ። አሁንም በድጋሚ አድቫንስ፣ ከዛ እዚች ላይ ትመጡና ቼንጅ የምትለውን ትጫናላችሁ። ከዛ እዚህ ላይ እኔ ቀድሜ ስላደረኩት ቲክ አልሆነም ማለት ነው። ስለዚህ ቲክ ሆኖ ነው የምታገኙት። ይሄን ቲክ ታደርጋላችሁ። ስለዚህ ልክ እዚህ ላይ እኔ እንደሞላሁት ከስተማይዝ ታደርጋላችሁ። የምትፈልጉትን ያክል ሳይዝ እዚህ ላይ ልክ እንደቀደሙ ካልኩሌት አድርጋችሁ ካስቀመጣችሁ በኋላ ሴት ትሉታላችሁ። ከዛ ኦኬ ያላችሁ ልክ እንደ ዊንዶ 10 መውጣት ነው ማለት ነው። ይሄ መስራቱን ለማረጋገጥ ምንድነው የምታደርጉት? በተመሳሳይ ልክ እንደ ዊንዶ 10 ስቶሬጅ የሚለው ላይ በግራ በኩል ይሆን እንደምታዩት ስቶሬጅ የሚለው ላይ ትገባላችሁ። ከዛ ታች ትወርዱና ሾው ሞር ካታጎሪ የምትለውን ስትጫኑ እዚህ ላይ ይሄ ነገር ይመጣላችኋል። ሲስተም ሪዘርቭድ የሚለው ማለት ነው። ተመሳሳይ ነው። ስለዚህ እሱን ክሊክ ስታደርጉት እዚህ ላይ ቨርቹዋል ሚሞሪ የሚል ታገኛላችሁ። ይሄን ወደ 32 ጂቢ ስላሳደግኩት ቀድሜ ስላሳደግኩት ማለት ነው 32.2 ጂቢ ይላል። ስለዚህ ዊንዶ 11ችንንም በዚህ መንገድ በማስተካከል ኮምፒውተራችን ወይም ፒሲያችን እንዳይንቀራፋ ማድረግ እንችላለን። በጣም ብዙ ሶፍትዌሮች ስንከፍት የሚጨናነቅብን ከሆነ በዚህ መንገድ ይህንን በመጠቀም በቀላሉ ማስተካከል ትችላላችሁ ማለት ነው። ስለዚህ ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ስለዚህ ከወደዳችሁት ላይክ በማድረግ እና ሰብስክራይብ በማድረግ ለዚህ ቻናል ቤተሰብ እንድትሆኑ በድጋሚ አስታውሳችኋለሁ ማለት ነው። በቀጣይ በሌላ ጠቃሚ መረጃ እስከምንገናኝ ድረስ ይመቻችሁ ባይ